የእንግሊዝ ፕሪሚየር ሊግ ከ75 ቀናት ቆይታ በኋላ በአዲስ የውድድር ዘመን ይመለሳል። ዛሬ ምሽት በርንሊ ከማንቸስተር ሲቲ ተርፍ ሙር ላይ የቀድሞ አለቃና መንዝር ቫንሶን ኮምፓኒና ፔፕ ጋርዲዮላ በማንቸስተር ሲቲ ቤት እንግዲህ አሰልጣኝና የቡድን አምበል የቡድን መሪ ተጫዋች ሆነው አብረው የሰሩት ሁለቱ ስፔናይና ቤልጅማዊ ይገናኛሉ። ተቃራኒ ቡድን ሆኖ ለእግር ኳስ የተቃራኒ ቡድን ከሚለው ተጋጣሚ ምክንያት ተቃራኒ ትንሽ ጠበቅ ይላል መሰለኝ ካጥና በሞርታ ይሄ ተጋጣሚ ነው ቀላል ሚል ይመስለኛል። እርሱ በእነዚህ ሁለት ቡድኖች የሚያደርጉት ጨዋታ ይኖራል። በርካታ የዝውውር ጉዳዮች አሉ። በተለይ ደግሞ ይሄኛው የዝውውር መስኮት ከተከፈተ እንደዛሬ ለሊት ብዙ ነገር የተለዋወጠበት የዝውውር ይሄ የዝውውር ወቅት አለ ይላል አስብኝ በግሌ። ለምሳሌ እስከ ፕላንትና ምሽት ድረስ ሞይሴስ ካይሴዶ ስሙ በስፋት ሲያዝ የነበረው ከቼልሲ ጋር ነበር። ግን የተጫዋች የሊቨርፑል ተጫዋች ሊሆን ለሏት የጤንነት ምርመራ ርቀት ላይ ተቀምጧል። ሃሪኬን እንግዲህ በስተመጨረሻ ዳኒ ሌቪ ተሸንፈው የባየር ሙኒክ ተጫዋች ሊሆን ሁሉ ነገር ተጠናቆ እርሱም የጤንነት ምርመራ ብቻ ይቀርዋል። የሃሪ ማጓየርም ጉዳይ ከሰሞኑ እንደዚሁ ስናነሳው ነበርኛም እንደዚህ በመረጃ ሰዓቶቻችን ወደ ዌስትሃም ሊጓዝ በሁለቱ ክለቦች መካከል ከስምምነት ላይ ደርሷል ሲባል ነበር። አሁን ግን አዲስ የተፈጠረ ነገር አለ። ማጓየር በማንቸስተር ዩናይትድ ሊቆይ የሚችልበት እድል አለ። ዴቪድ ደሂያ ከማንቸስተር ዩናይትድ ጋር ያለው ውል አብቅቶ እንግዲህ ከውል ነፃ ሆኖ አሁን ረፍት እያደረገ እንደሆነ ይታወቃል። ግን ትላንትና የሪያል ማድሪድ ግብ ጠባቂ ቲቦ ኩርቷ መጎዳት ዴቪድ ደሂያን ወደ ማድሪድ ሊወስደው ስለመቃረቡ እንደዚሁ እየተሰማ ይገኛል። ለነዚህና ሌሎችን ጉዳዮችን እናነሳለን። አድማጮቻችን ሀሳብ አስተያየቶቻቸውና ጥያቄዎቻቸውን እያደረሱን ይገኛሉ። እነርሱንም ጊዜ ሰጥተን እናስተናግዳለን። ዛሬ እንግዲህ የሚኖሩ ጨዋታዎች አሉ። እንግሊዝ ፕሪሚየር ሊግ ዛሬ ምሽት 4 ሰዓት ላይ ተርፍ ሙር ላይ በርንሊን ከማንቸስተር ሲቲ በማገናኘት ይጀምራል። በሁለቱም ቡድኖች በኩል በተለይ ደግሞ በማንቸስተር ሲቲ በኩል አዲስ የተጫዋች ጉዳት የለም። አዳዲሶቹ ፈራሚዎች ማለትም ማቴዮ ኮቫቺች እና ዮሽኮ ግቫርዲዮል ወደ በዚህ ጨዋታ ላይ ሊሰለፉ እንደሚችሉ አሰልጣኝ ፔፕ ጋርዲዮላ ትላንትና በነበረው የቀድመ ጨዋታ መግለጫ ላይ እንደዚሁ አስተውቋል። በስፔን ላሊጋ አልሜሪያ ከራዮ ቫይካኖ ምሽት 2:30፣ ሴቪያ ከቫለንሲያ ደግሞ ምሽት 5 ላይ ይጫወታሉ። ፈረንሳይ ሊጋ ዘንድሮ 18 ተሳታፊ ቡድኖች ናቸው የሚኖሩት። ልክ እንደ ጀርመን ሁሉ ኒስ ከሊል የሚያደርጉት ጨዋታ ይኖራል። በሴቶች ዓለም ዋንጫ ሩብ ፍጻሜ ጃፓን ከስዊድን ረፋድ 4:30 ላይ የሚያደርጉት ጨዋታ ይኖራል። አሁን ከጥቂት ደቂቃዎች በፊት በተጠናቀቀ ጨዋታ ደግሞ ስፔን ኔዘርላንድስን 2-1 አሸንፋ ወደ ግማሽ ፍጻሜ ያለፈች የመጀመሪያው ሀገር ሆናለች። የዝውውር ጉዳዮችን ስንመለከት ባየር ሙኒክ ሃሪኬንን ለማስፈረም ያቀረበው ጥያቄ በስተመጨረሻ በቶተናም ተቀባይነትን አግኝቷል። እስከ 120 ሚሊዮን ዩሮ ድረስ እንግዲህ ለቶተናም ሊከፍል የጀርመን ወደ ሚተማማው 110 ሚሊዮን ዩሮ በቀድሚያ 10 ሚሊዮን ዩሮ ደግሞ እንደ ተጫዋች ብቃት እየታየ የሚጨመር ተብሎ ነው እንግዲህ ከጀርመን አካባቢ የወጡ ሪፖርቶች የሚያመለክቱት። ለሳምንታት ሲደረግ የቆየና በይፋ የተነገሩ 4 የዝውውር ጥያቄዎች ቀርበውበት አራተኛው የተሳካበት የዝውውር ሂደት ነው ብሎ ማሰብ ይችላል። የባየርን ኃላፊዎች ለንደን ድረስ ሄደው ደጅ ጠንተዋል ይህን ተጫዋች ለማግኘትና ምን ያክል እንደፈለጉትም የሚያሳይ ነውና ከተስማሙ በኋላ ግን ሃሪኬን ጥቂት የማመንታት ነገሮችን አሳይቶ ነበር ትናንትና ወደ ከሳት አካባቢ እና በዛ በቶተናም ቤት ሊቆይ ይችላል የሚሉ ዘገባዎች ከታማኝ የመረጃ ምንጮች ሁሉ ይወጡ ነበር። እንደ ስካይ ካሉ ታማኝ የመረጃ ምንጮች ሁሉ ይወጡ ነበርና በዋነኝነት እንግዲህ እውነት አልመሰለውም ነበር ነው የሚባለው። ወደ ባየር ሙኒክ የሚያደርገው ዝውውር የሚሳካ አልመሰለውም ነበር እና ከቤተሰቡ ጋር ተማክሮ አንድ ውድድር ዘመን ጨርሶ በነፃ ወደ ፈለገበት ክለብ የተሻለ ጥቅም ወደሚያገኝበት ክለብ ለማምራት አስቦ ነበር። የቤተሰቡን ጉዳይ ሌሎች ዝርዝር ጉዳዮችም ነበሩ ተያይዘው እንግዲህ በዛው በቶተናም እንዲቆይ እንዲያስብ ያደረጉት። ግን በስተመጨረሻ ሀሳቡን ለውጦ የባየር ሙኒክን ጥያቄ ተቀብሏል። በሳምንት 400 ሺህ ፓውንድ የሚያስገኝለትን የአራት ዓመት ውል በአሊያንዝ አሬና ለመፈረም ከስምምነት ላይ ደርሷል። ቶተናምም ፍቃድ ሰጥቶታል የጤንነት ምርመራውን እንዲያደርግ። ቼልሲ ደግሞ ታይለር አዳምስን ለማስፈረም መስማማቱ እንደዚሁ ይፋ ተደርጓል። ሰማያዊዎቹ አሜሪካዊን አማካኝ ከሊድስ ዩናይትድ ለማስፈረም ውሉ ላይ ተቀምጦ የነበረውን 20 ሚሊዮን ፓውንድ ነው የሚከፍሉት። አማካይ ክፍሉን የማጠናከር የውዴታ ግዴታ ያለበት ቼልሲ እንግዲህ ከሱ በተጨማሪ ሮሜዮ ላቪያን እና ደግሞ ምናልባት በአሁን ሊቨርፑል ሊነጥቀው ተቃረበ እንጂ ሞሴስ ካይሴዶንም እንደዚሁ ለማስፈረም ብዙ አማራጮችን እየተመለከተ እንደሚገኝ እንደዚሁ ይታወቃል። ማንቸስተር ዩናይትድ
ለመውሰድ ፍሬደን ለፌነርባቺ ለመሸጥ እንደዚሁ መስማማቱ ይፋ ተደርጓል። የ30 አመቱ ብራዚላዊ ወደ ተርኪው ክለብ ሲያመራ 10 ሚሊዮን ዩሮ በቀድሞ ይከፈልበታል። ከዛ እንደ ውጤትና እንደ ግል ብቃቱ ደግሞ የታየ 5 ሚሊዮን ዩሮ ደግሞ ተጨማሪ ማንቸስተር ዩናይትድ ያገኛል። 2018 ላይ ከሻክታር ዶኔስክ ወደ ማንቸስተር ዩናይትድ ሲያመራ 59 ሚሊዮን ዩሮ ተከፍሎበት እስከ 67 ሚሊዮን ዩሮ ደግሞ የዝውውር ሂሳቡ ሊደርስ እንደሚችል ይነገር ነበር። እንደውም ከፍሬድ ዝውውር ጋር በተያያዘ የማንቸስተር ዩናይትድ የዝውውር ተደራዳሪዎች ምን ያክል ደካማ እንደነበሩ ማሳያ የሆነ አንድ ታሪክ አለ። የወቅቱ የሻክታር ዶኔስክ ፕሬዝዳንት 2018 ላይ የወቅቱ የሻክታር ዶኔስክ ፕሬዝዳንት ከሲቲ የ25 ሚሊዮን ዩሮ የዝውውር ጥያቄ ቀርቦላቸው ያንን ጥያቄ ተቀብለው ያው ዝርዝር ጉዳዮች እየተዘጋጁ በነበረበት ጊዜ ነው ዩናይትድ ይሄን ያክል ከፍ ያለ ገንዘብ ያቀረበላቸውና ወደ ምክትላቸው ጋር ደውሎ በል እንደዚህ አይነት ጥያቄ ቀርቦልናልና የሲቲን ጥያቄ ውድቅ አድርገን ይሄን እንቀበል በዛም ደግሞ ያው ደስታችንን እንግለጽ ብለው ነበር። ምክንያቱም ከተጫዋቹ ዋጋ እጅግ በጣም የተጋነነ ክፍያ ነበር ዩናይትድ ያን ጊዜ ከፍሏል ሲባል የነበረው። በኤሪክ ቴን ሃግ 56 ጨዋታዎችን ብቻ ነው ያደረገውና በሳቸው እቅድ ውስጥ ያለውን ተጫዋች እንደሆነ ይነገራል። እርሱ የሚለቅ ከሆነ ደግሞ ሶፊያን አምራባት ወደ ማንቸስተር ዩናይትድ ሊመጣ በብዙ ጉዳዮች እንግዲህ በሁለቱ ክለቦችና በተጫዋቹና በክለቡ መካከል ብዙ ስምምነቶች እንዳለቁም ነው እየተነገረ የሚገኘው። ማቴ ኮቫርንም ለባየር ሊቨርኩሰን አሳልፎ ሸጧል የ23 አመቱን ቼክ ሪፐብሊካዊ ግብ ጠባቂ። ሊቨርፑል ደግሞ ሞሴስ ካይሴዶን ለማስፈረም ጨረታ ውስጥ ገብቶ ነበር ትላንትና እና ጠዋት አካባቢ ወይም ወደ ረፋድ አካባቢ ነበር ይሄ ነገር ተሰምቶ የነበረው። ከዛ ወደ አመሻሽ አካባቢ 110 ሚሊዮን ፓውንድ የያዘ ፓኬጅ ወይም 110 ሚሊዮን ፓውንድ የያዘ የዝውውር ጥያቄ እንደዚሁ ለብራይተን አቀርቧል ሊቨርፑል። ይህንን የ21 አመት ኢኳዶራዊ አማካይ ለማግኘት አማካይ ብቻ ሳይሆን የቀኝ መስመር ተከላካይ ሆኖ መጫወትም ይችላል እና በሊጉ በተለይ ደግሞ በተጠናቀቀው ውድድር ዘመን ከተመለከትናቸው ድንቅ ከሚባሉ ወጣት ተጫዋቾች መካከል እንዳንዱ ተደርጎ ሊቆጠር ይችላል ተጫዋችና እርሱን ለማስፈረም ቼልሲ ከዚህ ቀደም እስከ 80 ሚሊዮን ፓውንድ የዝውውር ጥያቄ አቀርቦ ነበር። ግን ቶኒ ብሉም የብራይተኑ አለቃ ዴክላን ራይስ 105 ሚሊዮን ፓውንድ ተሸጦማ የኛ ተጫዋች ከዛ በታች አያወጣም በሚል ነው ውድቅ ያደረጉበትና አሁን ሊቨርፑል እስከ 110 ሚሊዮን ፓውንድ የሚደርስ የዝውውር ጥያቄ ለሊቱን ስለማቀረቡ የተሰማ ይገኛል። የርገን ክሎብ ተጫዋቹን በጣም ከመፈለጋቸው የተነሳ የጤንነት ምርመራ ዛሬ ከሰዓት እንዲያደርግ ሁኔታዎች ተመቻችተዋል። እርሳቸውም ተጫዋቹን በግል ደውለው አናግረውት እንግዲህ የሊቨርፑልን ፕሮጀክት አስረድተውት እርሱም እያጤነው ነው የሚገኘው። የሚገርምህ ለንደን ነው የሚገኘው ወደ ቼልሲ ይዘዋወራል ብሎ በማሰብና ቶሎ ዝውውሩ እንዲጠናቀቅ በማሰብ ግን ያ ሳይሆን ቀርቶ አሁን የመርሲሳይድ የመርሲሳይዱ ክለብ ሊቨርፑል ተጫዋች ሊሆን ከጫፍ የደረሰ ይመስላል። ቼልሲ ሮሚዮ ላቪያን ለማስፈረም የ48 ሚሊዮን ፓውንድ ጥያቄ አቀርቦ ነበርና ሊቨርፑል ለረጅም ጊዜ ከላቪያ ጋር ስሙ ሲያያዝ ነበር። አሁን እንግዲህ ኢላማዎቻቸው እንዲለዋወጡ ነው ብሎ ማንሳት ይችላል። ሮጀር ኢባኔዝም ወደ ሳውዲ አረቢያው ክለብ አልሂላል ወደ አልአህሊ መዘወሩ በትላንትናው ዕለት ይፋ ተደርጓል። የ24 አመቱ ብራዚላዊ ተከላካይ ከሮማ ወደ ሳውዲ አረቢያው ፕሮሊግ ክለብ ሲያመራ 28.5 ሚሊዮን ዩሮ የዝውውር ክፍያ ተከፍሎበት ነው። ወደፊት ዝውውር ካደረገ ደግሞ ሮማ ከዝውውር ሂሳቡ 20 በመቶ ያክል እንዲያገኝም በውላቸው ላይ እንደዚሁ ተካቷል። ጆዜ ሞሪኖ የሮማ አሰልጣኝ በኢንስታግራም አካውንታቸው ላይ እንደምናፍቅ አውቃለሁ፣ ግን ለኔና ለአሰልጣኝ ቡድን አባሎቼ ራት የምትጋብዝበትን በቂ ገንዘብ ታገኛለህ፣ በዚያ ደስታ ይሁን ልብለው ነው እንግዲህ ስንብትና መልካም ምኞታቸውን የገለጹልን። ጆዜ አንዳንድ ጊዜ ወጣ ያሉ ንግግሮችን በመናገር ይታወቃሉ። ኪሊያን ኢምባፔ የፈለገ ይምጣ እንጂ በዚህ ክረምት ከፓሪስ ሳን ዠርማን አለቅም፣ ቀጣዩን የውድድር ዘመንም በዚሁ በፓሪስ ሳን ዠርማን ቆያለሁ የሚል ነገርን ለክለቡ ፕሬዚደንት ናስር አል ኸላይፊ ነግሯቸዋል እየተባለ ነው የሚገኘው። ከዋናው ቡድን እንግዲህ ተቀንሶ እንግዲህ ወደ 18 ዓመት በታች ቡድኑ ወርዶ ከነሱ ጋር ለመመድ እንዲሰራ ነው የተወሰነበት በክለቡ ኃላፊዎች። እንደውም የካታሩ ኢሚር ከዚህ በኋላ በፓሪስ ሳን ዠርማን ዋናው ቡድን አንዲት ደቂቃ እንዳይጫወት የሚል ትዕዛዝ አስተላልፏል። የፔዤ የኬኤስአይ የካታር ስፖርት ኢንቨስትመንት ንብረት እንደሆነ ይታወቃል። በቀጥታ በካታር መንግስት የሚተዳደር ክለብ ነው እና እንግዲህ ኢሚሩ እንደዚህ አይነት ውሳኔ አሳልፏል። ናስር አል ኸላይፊም በተጫዋቹ ውሳኔ በጣም ከመናደዳቸው የተነሳ ምስሎቹ ከፓርክ ደ ፕራንስ ዙሪያ እንዲነሱ፣ መለያውም ደግሞ ከይፋዊ የክለቡ የትጥቅ መሸጫ ሱቆች ተሰብስቦ እንግዲህ ከዚህ በኋላ ለሽያጭ እንዳይውል ውሳኔ ላይ አሳልፏል። ከዛ ባሻገር ኮሌክቲቭ አልትራስ የሚባሉ ወይም ደግሞ ይሄ የፓሪስ ሳን ዠርማን ጽንፈኛ ደጋፊዎች አሉ፣ በጣም ኃይለኞች ናቸው። ኔይማርን ቤቱ ድረስ ሄደው ነፍሰ ጡር ሚስቱ እያለች እንግዲህ በምሽት ከክለባችን ልቀቅልን ብለው
ማስፈራሪ ያዘል ንግግሮችን ሲናገሩትና በጩኸት ሰላሙ ሲነሱት የነበሩ ናቸውና አሁን ኪሊያን ምባፔ ለእንዲዞሩበትና እርሱ ላይ እሱም ላይ እንደዚሁ ጫና እንዲያሳድሩ ነሰር አልከላይፊ እንግዲህ ከኮሌክቲቭ አልትራስ ጋር ተገናኝተው መክረዋል የሚሉ ነገሮችም እንግዲህ ከፈረንሳይ አካባቢ እየተሰሙ ነው የሚገኙት። ሪያል ማድሪድ የዚህ ተጫዋች ዋነኛ ፈላጊ የሚባለው ክለብ እስካሁን ድረስ ምንም አይነት ምልክትም ምንም አይነት እንቅስቃሴ ማላደረግም ይህን ተጫዋች ለማስፈረምና ይሄ ነገር ደግሞ ይበልጥ የፓሪስ ሳን ዠርመን ሰዎችን አብሳይቷቸዋል። ማድሪድ ከፍ ያለ ገንዘብ ከፍሎ እንዲወስደው ነው የነ ናስር አልከላይፊ ፍላጎት የነበረው። ግን ፍሎረንቲኖ ፔሬዝ ከፍተኛ ልምድ ያላቸው ሰው ናቸው። ይሄ እግር ኳስ ያስተዳደረን በተመለከተና እስካሁን ድረስ በዝምታ መርጧል። በቀጣዩ ውድድር ዘመን በነጻ እንደሚያገኙ ታውቋል። በእርግጥ ጥር ላይ በቡስማንግ የቀድሞው ስምምነት መፈራረም ይችላሉ ከኪሊያን ምባፔ ጋር ሪያል ማድሪዶችና በዚህ ምክንያት ነው የሪያል ማድሪድ ዝምታ ተብሎ ነው እየተነገረ የሚገኘው። የሪያል ማድሪድን ጉዳይ ካነሳን ቲቦ ኩርቷ ትላንትና በነበረ የልምምድ ፕሮግራም ወቅት የጉልበት ጅማት መበጠስ ጉዳት ገጥሞታል። ይህ ጉዳት አጠቃላይ ለስፖርተኞች በተለይ ደግሞ ለእግር ኳስ ተጫዋቾች እጅግ በጣም ከባድ ከሚባሉና የእግር ኳስ የወደፊት የእግር ኳስ ህይወታቸው ላይ አሉታዊ ተጽዕኖ ከሚያሳድሩ ጉዳቶች መካከል አንዱ ነው። የ31 ዓመቱ ግብ ጠባቂ እንግዲህ በሪያል ማድሪድ በያለፉት አመታት በተለይ ደግሞ የአውሮፓ መድረክ ስኬት ላይ እንዴት ያለ ትልቅ አስተዋጽኦ ከነበራቸው ተጫዋቾች መካከል አንዱ እንደሚቆጠር ይታወቃል። እንግዲህ 2019 ላይ ካስፈረሙት በኋላ በጣም ድንቅ የሚባል ጊዜ ነበር ሪያል ማድሪድ ቤት ያሳለፈው። በተለይ ደግሞ ሊቨርፑልን ባሸነፉበትና የአውሮፓ ቻምፒየንስ ሊግን ባነሱበት የፍጻሜ ጨዋታ ላይ የጨዋታው ኮከብ ተብሎ ሲወጣ በጣም የተለየ የሚባል ምሽት እንደነበረው እንደዚሁ ይታወሳል። እና ያጋጠመው ጉዳት እንግዲህ ካጋጠመው ጉዳት እንዲድን የቀዶ ሕክምና እንደሚያደርግ ተነግሯል። ፈጠነ ከተባለ ሚያዝያ ወር ላይ ነው ወደ ለመመድ እንኳን የሚመለሰው። እንደዚህ አትሌቲኮ ማሪዮ ኮርቴጋና ዘገባ ደግሞ ከሆነ የቲቦ ኩርቷ የውድድር ዘመን ሳይጀመር ተጠናቋል። በቀጣዩ ውድድር ዘመን ሙሉ ለሙሉ ለሪያል ማድሪድ ሳይጫወት በጭራሽ ወደ ጨዋታ የሚባል ነገር ሳይመለስ የውድድር ዘመኑ ሊጠናቀቅ የሚችልበት እድል ሰፊ ስለመሆኑ እንደዚሁ ተነግሯል። ነገ ምሽት ማድሪድ 4:30 ላይ ሳን ማሚስ ላይ ለተለልቆቹ ቡድኖች ፈታኝ በሚባለው የአትሌቲክ ቢልባኦ ሜዳ ላይ ከአትሌቲክ ቢልባኦ ጋር ጨዋታውን ያደርጋል። ያው በርሱ መተክ እንግዲህ የተለያዩ ግብ ጠባቂዎች ናቸው ስማቸው እየተነሳ የሚገኙ። ኡናይ ሲሞኔ የራሱ የአትሌቲክ ቢልባኦ ግብ ጠባቂን ጨምሮ በርካታ ስሞች ይነሳሉ። ግን በዋነኝነት እየተነሳ የሚገኘው ከማንቸስተር ዩናይትድ ጋር ያለው ውል ያለፈው ሰኔ 30 የአውሮፓውያኑ ሰኔ 30 ላይ የተጠናቀቀው ዳቪድ ደሂያ ነው። ከዚህ በፊት 2015 ላይ እንደዚሁ ዳቪድ ደሂያ የማንቸስተር ዩናይትድ ተጫዋችነት ጊዜ ያብቃና የሪያል ማድሪድ ተጫዋች ልሁን ብሎ ብዙ ጫና አድርጎ ነበርና በስተመጨረሻ ሊሳካለት ተቃርቦ ነበር። ግን አንድ የፋክስ መልእክት መዘግየት ዝውውሩን አጨናግፎበት ነበር። ኬለር ናቫስና 15 ሚሊዮን ፓውንድ ሪያል ማድሪድ ለማንቸስተር ዩናይትድ በመስጠት ዴቪድ ደሄያን ሊወስደው ነበር። ከዛ በኋላ ዴቪድ ደሄያ ባይኖር ማንቸስተር ዩናይትድ በጣም አስቸጋሪ ጊዜያትን ሊያሳልፍ የሚችልባቸው ውድድር ጊዜያትን አሳልፏል። ምናልባት ያለፉት 10 ዓመታት የማንቸስተር ዩናይትድ ምርጡ ተጫዋች ከምንጊዜም የዩናይትድ ምርጥ ተጫዋች መካከል አንዱ መሆኑን ያስመሰከረባቸውን ጊዜያትም ከዛ በኋላ እንዳሳለፈ እንደዚሁ ይታወቃል። ግን ከኩርቷ በተጨማሪ አርዳ ጉሌሽም አዲሱ ቱርካዊ ፈራሚም የጉልበት ጉዳት አጋጥሞታል። ያን ያህል የከፋ አይደለም። እስከ 6 ዓመታት ድረስ ነው የተጫዋች በጉዳት ምክንያት ከሜዳ ሊርቅ የሚችለው የሚለው ነገር ነው እንደዚሁ እየተነሳ የሚገኘው። ኪሊያን ምባፔም በዛው በፓሪስ ቆያሉ ማለቱ ሌላ ለማድሪድ ደጋፊዎች በጎ ያልሆነ ዜና ነው ትላንትና የተሰማ። የኢትዮጵያ ብሔራዊ ቡድን የአሜሪካ ጉዞና ቆይታን አስመልክቶ በትላንትናው ዕለት አጠቃላይ መግለጫና ማብራሪያ ተሰጥቷል። እንግዲህ ለሁለት ልንከፍለው እንችላለን ያሉ ጉዳዮችን ቴክኒካዊና አስተዳደራዊ ጉዳዮች ተብሎ ቴክኒካዊ ጉዳዮች ይሄ እግር ኳሳዊ ጉዳዮች ማለት ነው፣ ሜዳ ላይ ያሉትን ጉዳዮች። ይህን አስመልክቶ የኢትዮጵያ ብሔራዊ ቡድን ጊዜያዊ ዋና አሰልጣኝና የፌዴሬሽኑ የቴክኒክ ዳይሬክተር የሆኑት ኢንስትራክተር ዳንኤል ገብረ ማርያም ናቸው እንግዲህ ነጥቦቹን ያነሱት። በሁለቱ ጨዋታዎች ማለትም በዚህ በአሜሪካ ጉዞ ወቅት የተደረጉት ሁለቱ ጨዋታዎች ከጋያና ብሔራዊ ቡድንና ከሎዱን ነጥር ጋር የተደረጉት ጨዋታዎች ለግብጹ ጨዋታ በዚህ በአፍሪካ ዋንጫ ማጣሪያ ምንም እንኳን የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ለመጓዙም ቢያረጋግጥም የመጨረሻ ማጣሪያ ጨዋታ አለበት ከግብጽ ጋር የሚያደርገውና ለዛ ጨዋታ እንደ አቋም መለኪያ ተደርገው ሊቆጠሩ የሚችሉ አይነት ጨዋታዎችን ነው ያደረገው እና ካለመጫወት መጫወት ይሻላል የሚል ነገርን መስቷል። በደንብ የሚያስማማ ሀሳብ ይመስለኛል። የተጫዋቾቻችንን አቅም ለዓለም ያሳየንበትና እንደዚሁም ደግሞ እዛው አሜሪካ ውስጥ የሚገኙ የተለያዩ ክለቦች የኢትዮጵያን ተጫዋቾችን በዛ በብሔራዊ ቡድኖች ተካተው የነበሩና በጨዋታ ውስጥ እንግዲህ ተሳትፎ የነበሩ ተጫዋቾችን ለመውሰድ
ፍላጎት ያሳደሩባቸው ተጫዋቾች እንደነበሩ ወይም የተመረመሩ ተጫዋቾች እንደነበሩ እንደዚሁ ማስተዋል ከነሱ መካከል ጋቶሽ ፓኖም ከእንግዲህ ከቅዱስ ጊዮርጊስ ጋር ያለው ውል መጠናቀቁን ተከትሎ እዛ ከሚፈልገው አንድ ቡድን ጋር ለመደራደርና የሙከራ ጊዜም ደግሞ እንደዚሁ ለማሳለፍ እዛው አሜሪካ እንደቀረ ከቡድኑ ጋር አብሮ እንዳልመጣ እንደዚሁ አያይዘው አንስተዋል። እና ከዛ ውጭ ለበርካታ አመታት ሲነሳ የነበረው የትውልድ ኢትዮጵያውያን በኢትዮጵያ ብሔራዊ ቡድን ውስጥ ተካተው ይጫወቱ የሚለው ሐሳብ ጥቂትም ቢሆን በተግባር ደረጃ እንደተመከረ እንደዚሁ ተመልክተናል። ሁለት ተጫዋቾች በዚህ በብሔራዊ ቡድኑ በተለይ በሁለተኛው ጨዋታ ከሎዱን ዩናይትድ ጋር በተደረገው ጨዋታ ላይ እንደዚሁ ተሰልፈው መልካም የሚባል እንቅስቃሴ ማድረጋቸውንም እንደዚሁ ኢንስትራክተር ዳንኤል አንስተዋል። እንደ ባለሙያ እሳቸውን ጨምሮ ሌሎችም ባለሙያዎች አዳዲስ ተሞክሮችን ቀስመው የመጡበትና ያው ከሌሎች አገራት በተለይ ደግሞ ከገያና ጋር በተደረገው ጨዋታ ላይ ከገያና ብሔራዊ ቡድን አሰልጣኞችና አጠቃላይ የዚህ የስልጣና ቡድን አባላት ጋር ስለ ኢትዮጵያን ተጫዋቾች የተወያዩበት ሌሎችም ደግሞ እግር ኳስ ጉዳዮችን አንስተው የተወያዩበት እንደነበረም እንደዚሁ አንስተዋል። አስተዳደራዊ ጉዳዮችን በተመለከተ የኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት ኃላፊ የሆኑት አቶ ባሩ ጥላሁን የአሜሪካ ጉዞ ከሞላ ጎደል የተሳካ እንደነበር አንስተዋል። እንደው በአብዛኛው የተሳካ ነበር ብለው ነው ያነሱት። ምክንያቱም ያው የታለመለትን አላማ ያሳካ አይነት ጉዞ ነበር። የተገኘው ገቢ ፌዴሬሽኑን አጠቃላይ ባይመለከትም ፌዴሬሽኑን የሚመለከቱ የማርኬቲንግ ስራዎች ላይ ጥቂት ክፍተቶች አሉ። ነገር ግን ለቀጣይ ስምምነቶች ተፈጽመዋል ከዚህ ከትጥቅ ሽያጭ ጋር እና ደግሞ ከሌሎችም የኢትዮጵያ ብሔራዊ ቡድን የተመለከቱ የገቢ ጉዳዮች በተመለከተም እዛው አሜሪካ ውስጥ የራሱ የሆነ የገበያ መስመር እንዲፈጠርለት ከስምምነት ላይ መደረሱ እንደዚሁ አንስቷል። ተጨማሪ የእግር ኳስ ልማት ስራዎችን ለመስራት በቅርቡ የመግባቢያ ሰነድ በተለይ ደግሞ ከዲሲ ዩናይትድ ጋር ለመፈራረም እንደሚደረግም የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራም ወደ ስፍራው መርተው ይህንን ነገር እንደሚያደርጉ አንስተዋል። እና በአጠቃላይ በብሔራዊ ቡድኑ እና በሉክ ቡድኑ የአሜሪካ ቆይታ ወቅት ከፍተኛ ትብብር ያደረጉትን ግለሰቦችም አጠቃላይ ደግሞ በአካላትንም እንደዚሁ አመስግነዋል። እና በርካታ ጥያቄዎች ናቸው የተነሱት ለአሰልጣኙም፣ ከዛ ባሻገር ደግሞ ለኢትዮጵያ እግር ኳስ ፌዴሬሽን ጽህፈት ቤት ኃላፊ አቶ ባሩ ጥላሁንም በተለይ በብዙ ሲያነጋግር የከረመው እና የዚህ የኡመዱ ኩሪ ጉዳይ ነው። ኡመዱ ኩሪ ወደ አሜሪካ እንዲጓዝ ጥሪ ከተደረገላቸው ተጫዋቾች ዝርዝር ውስጥ ነበር ስሙና፣ ነገር ግን ወደ አሜሪካ አልተጓዘም። ከዛ በኋላ በቅርቡ ከሶከር ኢትዮጵያ ጋር ባደረገው ቆይታ እንግዲህ በኔ ሳይሆን በፌዴሬሽኑ ችግር ምክንያት ወደ አሜሪካ ሳልጓዝ ቀርቻለሁ እና ደግሞ ይህ ቅሬታ ፈጥሮ ስለፈጠረብኝ ራሴን ከብሔራዊ ቡድን አግልያለሁ የሚል ነገርን አንስቷልና ይህን አስመልክቶ ጥያቄ ቀርቦላቸው ነበር። በፌዴሬሽኑ በኩል ያለውን ማብራሪያ እንደዚሁ ሰጥቷል። በተጫዋቹ በኩልም ክፍተት እንዳለ እንደዚሁ ያብራሩበት ሁኔታ መግለጫ ነበር የትላንትናው መግለጫ። ግን ነገሮች ትንሽ የተጋጋሉ ሄደው ልክ ነው። በአንዳንድ ጊዜ ስሜታ ያደርጋል። ስሜታ የሰጥቶን የምትናገረውን ነገር ለመቆጣጠር ልትቸገር ትችላለ። ግን አንዳንድ ጊዜ ጥንቃቄ ማድረግ የሚያስፈልግ ይመስለኛል። ና እንዲያው ነገሮች በጣም ከበድ እያሉ ሲሄዱ ኡመዱ ኩሪን ወደ አሜሪካ ያልሄደው ማለት አፍተሮል እሱ ማን ነው አይነት ስሜት ወይም ደግሞ ምንም የተለየ አቅም ምንም የተለየ ችሎታ ያለው ተጫዋች አይደለም እና እርሱን ወደ አሜሪካ ይዘን ባለሜዳችን የምንጎደው እርሱ ሊዮኔል ሜሲ ነው ወይ የሚል ተገቢ ያልሆነ ገለጻ እና ተገቢ ያልሆነ ነገር እንደዚሁ አንስተዋል። ና ቢታረም ወደፊት ምንም ቢሆን አንድም ጨዋታ ላይም ቢሆን 10 ደቂቃም ቢሆን የብሔራዊ ቡድን መለያ ለብሶ ለኢትዮጵያ ብሔራዊ ቡድን ተሰልፎ የተጫወተ ሰው አገሩን እንዳገለገለ ነው የሚቆጠረው። ኡመድ ደግሞ በርካታ ጨዋታዎችን ተጫውቶ የኢትዮጵያ ብሔራዊ ቡድን ውጤታማ በሆነባቸው ጊዜያት ላይ እንደዚሁ ጎሎችን ያስቆጠረም ተጫዋች ነው። ከዛ ባሻገር በዚህ በኢትዮጵያ እግር ኳስ ውስጥም በቅርብ ዓመታት ከተመለከትናቸው እና ብዙ ስማቸውን በአንድ ወቅት ስናነሳላቸው ከነበሩ ተጫዋች መካከል አንዱ ነው እና ይሄ ነገር በእንደዚህ አይነት መልኩ ቢታረም የሚለውም ነገር ተያይዞ ቢነሳ ለማለት ነው። የዚህ የኢትዮጵያ እግር ኳስ ፌዴሬሽን ጉዳይ ካነሳን እንግዲህ የዝውውር መስኮቱ ተከፍቷል እና የተለያዩ ውሎችን እንግዲህ በየጊዜው እያጸደቀ ይፋ እያደረገ ነው የሚገኘው። አዳዲስ ውሎችንም እንደዚሁ ያጸድቃል እና ትላንትና ያጸደቃቸውን ውሎች ስንመለከት እንዳነሳ ነው መግቢያችን ላይ ጌታነህ ከበደ በሁለት ዓመት ውል የፋሲል ከነማ ተጫዋች መሆኑን እንግዲህ ትላንትና የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ አሳውቋል በይፋ።